የቤቱን ስልክ ለመክፈል አሊያም የሞባይሉን አየር ሰዓት ለመሙላት ፈልገው የሲቢኢ ብር የምስጢር ቁጥሮን ቢረሱ ምን ያደርጋሉ? ስለ ብድርና ተያያዥ አገልግሎቶች ፈጣን መረጃዎችን ማግኘት ቢኖርቦ? ኤቲኤም ካርዶ ቢጠፋቦት ምን ማድረግ እንደሚችሉ ለማወቅ በአካል ወደ ባንኩ መሄድ ያስፈልግ ይሆን? አያሳስቦ፣ 951 ነጻ የጥሪ መስመር መላለው። ጤና ይስጥልኝ። እንኳን ወደ ኢትዮጵያ ንግድ ባንክ የጥሪ ማዕከል በደህና መጡ። ጊዜና ጉልበቶን ሳያባክኑ ለ24 ሰዓት በተደራጀ አሰራርና ቀልጣፋ ሰራተኞች አማካኝነት ፈጣን መረጃና ድጋፍ ማግኘት ይችላሉ። ስለ ዕለቱ የውጭ ምንዛሪ፣ ስለ ሞባይልና ኢንተርኔት ባንኪንግ አጠቃቀም፣ የዲኤስቲቪና የውሃ ክፍያን ጨምሮ ስለ ሌሎች የአገልግሎት ክፍያዎች እንዲሁም አጠቃላይ ስለ ነባርና አዳዲስ የባንኩ አገልግሎቶች 951 ነጻ የጥሪ መስመርን በመጠቀም ባሉበት ቦታ ሆነው ለ24 ሰዓት ፈጣን ምላሽ ያግኙ። ወደ ኢትዮጵያ ንግድ ባንክ የጥሪ ማዕከል ስለደወሉ እናመሰግናለን። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።